አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ታዳሚያን በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ በየሳምንቱ ወደ እናንተ ይዘን በምንመጣው በዚህ በመጽሐፍ ቅዱስ ተከታታይ ትምህርት ክፍለ ጊዜያችን የማርቆስን ወንጌል እያጠናን ቆይተናል አሁንም ከዚሁ የማርቆስ ወንጌል በዚህ ጥናታችን ስድስተኛው የጥናታችን ክፍል ምዕራፍ ሰባት እና እንደዚሁም የተወሰነ ምዕራፍ ስምንት ላይ ያተኮረ ጥናት የምናደርግ ይሆናል እግዚአብሔር በሚኖረን ቆይታ እንዲያስተምረን ጸሎት በማድረግ እንጀምራለን እንጸልይ እግዚአብሔር አፍቃሪ አባታችን እጅግ አድርገን እናመሰግናለን እየረዳህ እየደገፍክ ለዚህ ስላደረስከን ተመስገን አሁንም ቀለም በምናጠናበት ጊዜ በተለየ መንገድ ልባችንን እንድትከፍትልን አይናችን እንድትከፍትልን ጌታ ክብረን ማየት እንድንችል ደግሞም ቃል ወደ ውስጣችን ገብቶኛነታችን እንዲለውጥና ያንተን ክብር የምናንጸባረቅበት የተለወጠ ህይወት እንድትሰጠን እንጸልያለን እግዚአብሔር አባት ሆይ ይህንን መልእክት የሚሰሙትን ሁሉ እኔ የምናገረውን በሁላችን ቅዱስ መንፈስህ ወደ እውነት እንዲመራን እንዲሰራ እንጸልያለን በጌታችን በኢየሱስ ክርስቶስ ስም አሜን ላካችን እግዚአብሔር በዚህ የትምህርታችን ክፍል የሚያስተምረን ከውስጥ ወደ ውጭ በሚል ርዕስ ይሆናል መሪ ጥቅሳችን የተወሰደው ከማርቆስ ወንጌል ምዕራፍ 7 ቁጥር 15 ላይ ይሆናል በማርቆስ ወንጌል ምራፍ 7 ቁጥር 15 ላይ ከውጭ ወደ ውስጥ ገብቶ ሰውን የሚያረክሰው አንዳች ነገር የለም ይልቁንም ሰውን ሰው ከራሱ ወደ ውጭ የሚወጣው ነገር ነው በማለት ጌታችን የተናገረውን ክፍል እናገኛለን ምን ማለቱ ነው ለምን ይህን ተናገረ እነዚህንና የመሳሰሉትን ሀሳቦች ነው እንግዲህ በዚህ ጥናታችን የምንቃኘው እንደ መግቢያ ይሆንን ዘንድ በዚህ ክፍል ላይ ጌታችን ኢየሱስ ክርስቶስ ከፈሪሳውያን ወይም በዛን ጊዜ ከነበሩ የተለያዩ በሃይማኖቱ ረገድ የራሳቸውን የተለያዩ ስርዓትና ደንብ ህጎችን አውጥተው ሴዎችን በሚያስተምሩ እነሱም ደግሞ ያንን ነገር እየተለማመዱ ለማሳየት የሚሞክሩ ሰዎች ጋር የነበረውን ግንኙነት ወይም ደግሞ ከነሱ ጋር ያደረገውን የንግግር ልውውጥ ምና ይሆናል ከነዚህ መካከል ፈሪሳውያን የሚባሉት አንደኛው ቡድን ናቸው ፈሪሳውያን ከኢየሱስ ጋር በተለያዩ አጋጣሚዎች ፊት ለፊት እየተጋፈጡት እንደዚሁም ደግሞ ሲያነሱት የነበረው ጉዳይ ወጋቸውን ስርዓታቸውን በተመለከተ እንደሆነ እንመለከታለን እንግዲህ ከዚህ ቀደም እንደተመለከት ነው በሰንበት ቀን ለምንድን ነው ያንተ ደቀ መዛሙርት እየቀጠፉ የሚበሉት ጥራጥሬዎችን በእጅ በማሸት የሚበሉት በሰንበት ቀን እኮ ያልተፈቀደ ስራ እየሰሩ ነው እያሉ ይከሱ ነበር አሁን ደግሞ እንደምንመለከተው እጅ ሳይታጠቡ ለምን ይበላሉ የሚል ጥያቄ ያነሳሉ የተለያዩ ጥያቄዎችን አህዛብን አለመንካት ወይም ከነርሱ ጋር አለመብላትን በህጋቸው ውስጥ ስለነበር ለምን ይህን ታደርጋላችሁም ብለው ይጠይቁ ነበር የፈሪሳውያንን ሃይማኖት አስቸጋሪና ለመከተል የሚከብድ ያደረጉ ብዙ ልዩ ልዩ ወጎች ነበሯቸው እንግዲህ ከነዛ ወጎቻቸው በመነሳት ነበር ጌታንና ደቀ መዛሙርቱን የሚከሱ የነበረው በወጎቻቸው ምክንያት የመንግስተ ሰማያትን መግቢያ ለሰዎች የዘጉ እውር መሪዎች እንደሆኑም ደግሞ ጌታችን ኢየሱስ ክርስቶስ በሌላ ስፍራ ላይ ስለ እነሱ ሲናገር ከጠቀሰው መጥቀስና ማየት እንችላለን በተለይ በማቴዎስ ወንጌል ምራፍ 23 ቁጥር 13 ላይ እንደዚህ በማለት ጌታችን ስለነሱ እነሱ ይናገራል እናንተ ግብፅ የኦሪት ህግ መምህራን ፈሪሳውያን ወዮላችሁ የመበለቶችን ቤት እያራቆታችሁ ለሰው ይምሰል ረጅም ጸሎት ስለምታደርጉ የክፉ ፍርድ ትቀበላላችሁ አላቸው ቁጥር 16 ደግሞ እናንተ እውር መሪዎች ወዩላችሁ ማንም በቤተ መቅደስ ቢምል ምንም አይደለም ነገር ግን እያለ ቀጥልና ከዛ ቀጥሎ እንደዚህ ይላቸዋል የታወራችሁ መሪዎች በማለት ነው እንግዲህ እዚህ ጋር ሲጠራቸው የምንመለከተው እንግዲህ በዚህ ጥናታችን በማርቆስ ወንጌል ምዕራፍ ሰባት ላይ ከቁጥር አንድ እስከ ሶስት የእግዚአብሔርን ትእዛዝ በመተካት ረገድ ወጎች የተጫወቱትን እጅግ ተገቢ ያልሆነ ሚና እንመለከታለን ቀጥል ደግሞ ከቁጥር 14 እስከ 19 የሚያረግ የሚያረግሰውና የማያረግሰው የማያረግ ሰው ምንድን ነው ብሎ ጌታችን የተናገረውን ሀሳብ እናይና በመቀጠል ደግሞ እነዚህ እነሱ ያመጧቸው ወጎችና ከሌሎች በተለይም ደግሞ አህዛብ ከሚባሉት ወይም አረማውያን ከሚባሉት ጋር የአይሁድ ወገን ካልሆኑት ጋር ያላቸውን ግንኙነት እንዴት አድርጎም ደግሞ እንደ ሳለው እንመለከታለን ጌታችን ኢየሱስ ክርስቶስ ከአዛብ መካከል ይህንን ወግ ጥሶ በመሄድ ከጌቶቻቸው ስር ያሉ ቡችሎች በማለት የቀረቡበትን ሁኔታ እናያለን እንደዚሁም ደግሞ የተከፈቱ ጆሮች ሁለት ታምራቶችን ፈጽመዋል ጌታችን ኢየሱስ ክርስቶስ አንደኛው ለሲሮፊኒቃዊቷ ሴት ለእሷ ልጅ የፈጸመው ታምር ነው ሁለተኛው ደግሞ አንደበቱና ጆሮ የተደፈነ ሰው ነበር እርሱን እንዴት እንደፈወሰ እነዚህ ሁለቱ ታምራቶች የተካሄዱት ደግሞ በአሕዛቦች ዘንድ እንደነበር እናይና በመጨረሻ ጌታችን ኢየሱስ ክርስቶስ የእነርሱን ወግ በተመለከተ ከወግ እርሾ እንዲጠበቁ የተናገራቸውን ሐሳብ አይተን ጥናታችንን ወደ ፍጻሜ እናመጣለን እንግዲህ እግዚአብሔር ይህንን ትምህርት በምንማርበት ጊዜ እንዲያስተምርን በልባችን እንደጸለይ ነው ያንን ጸሎት አሁንም እየጸለይን እንቀጥላለን ወደ ውስጥ ጥናታችን በመጀመሪያ የወጎችን ችግር በማየት እንነሳ ለምንድን ነው የሰው ወግ የሰው ስርዓት ችግር የፈጠረው ወደሚለው ሀሳብ ስንመጣ ጌታችን ኢየሱስ ክርስቶስ የእግዚአብሔርን ህግ ለመተካት ጥቅም ላይ እንዳዋሉትና ይህ ደግሞ አግባብ እንዳልሆነ የተናገረበትን ሁኔታ እናያለን እንግዲህ በማርቆስ ወንጌል ምራፍ ሰባት ላይ ሄድን በምናነብበት ጊዜ ጌታችን ኢየሱስ ክርስቶስ አንድ ከነዚህ ከፈሪሳውያን የገጠመው ተቃውሞ እንደነበር እናያለን ምራፍ ሰባት ደን ስናነብ እንደዚህ ይላል ከዚህ በኋላ ፈሪሳውያን ከኢየሩሳሌም የመጡ አንዳንድ ጸሀፍት በዙሪያው ተሰበሰቡ ይላል ከደቃ መዛሙርቱም አንዳንዶች ባልነፃ ማለትም ባልታጠበ እጅ እንጀራ ሲበሉ አዩ ፈሪሳውያንና አይሁድ ሁሉ የአባቶችን ወግ ለመጠበቅ ሲሉ በስርዓቱ መሰረት እጃቸውን በጥንቃቄ ሳይታጠቡ አይበሉምና ከገበያም ሲመለሱ ታጥበው ራሳቸውን ካላነጹ በስተቀር አይበሉም እንዲሁም ዋንጫን ማሰሮን ሳህንን አልጋን እንደማጠብ ያሉትን ሌሎች ወጎች ይጠብቃሉ እንግዲህ ፈሪሳያንና ጸሐፍትም ደቀ መዛሙርት እንደ አባቶች ወግ በመኖር ፋንታ ባልታጠበጃቸው ለምን እንጀራ ይበላሉ ብለው ጠየቁት እንግዲህ ትልቁ ጥያቄያቸው የነበር ለምንድን ነው ባልታጠበጃቸው እንደ አባቶቻችን ወግ ሳይሄዱ የቀሩት ምንድን ነው ይሄ ችግር ያልታጠበ የታጠበ ከምን የተነሳ የመጣ ነው የቱ ጋር የተጻፈ ነው ብለን እንጠይቅ ይሆናል እንግዲህ በዘ ሰዓት ምዕራፍ 1 እስከ21 ስናነብ እግዚአብሔር ካህናት በመቅደስ ውስጥ ከማገልገላቸው በፊት ራሳቸውን በውሃ እንዲነጹ አዞ እንደነበር እናያለን ያንን ነው የምናየው ስለ እጅ መታጠብ ወይም ደግሞ ከዛ ጋር የተያዘ ስርዓት በመጽሐፍ ቅዱስ ተጽፎ የምናገኘው ነገር ቢኖር ካህናት በቤተ መቅደስ ውስጥ አገልግሎት ከማገልገላቸው በፊት እጃቸውን የሚታጠቡበት ሁኔታ እንደነበር እናያለን ነገር ግን አይሁዳውያን ያንን ከልክ ባለፈ ቅናት በመነሳሳት የአምልኮ ስርዓቶቻቸው እንዳይበከሉ ይህንን ትእዛዝ ለሁሉም ሰዎች አስተላልፈው ነበር እንግዲህ ከታዘዘው አልፈው ማለት ነው በጣም ወጋ አጥባቂ እንደሚባለው በጣም ነገሮችን በማጥበቅ ለካህናት ብቻ የተሰጠውን ይህንን ሊያውም በቤተ መቅደሱ ስነ ሲፈጽሙ ሊያደርጉት የተገባውን ለሰው ሁሉ አድርገው እንደነበር እንመለከታለን እንግዲህ የጻፍትና የፈሪሳውያን ጥያቄ ኢየሱስ ትእዛዛቱን እንደማያከብር ለማረጋገጥ አድርገው የጠየቁት እንደሆነም ደግሞ ከዚህ ክፍል እንመለከታለን ደቀ መዛሙርትን እንዳባቶች ወግ በመኖር ፋንታ ባልታጠበጃቸው ለምን እንጀራ ይበላሉ ነበር ጥያቄያቸው ነገር ግን ይህን ጥያቄ ጌታችን ኢየሱስ ክርስቶስ በእነርሱ ላይ ሲገለብጥባቸው እናያለን እስቲ ለዛ የሰጣቸውን መልስ እንመልከት ኢየሱስ ትእዛዛቱን አክብሮ ነበር እነዛን ትእዛዞች እግዚአብሔር የሰጠውን ትእዛዝ የሰበሩትና የራሳቸውን ወግ አምጥተው የተኩበት እነርሱ እንደሆኑ ሲያሳይ በማርቆስ ወንጌል ሰባት ከስድስት እስከ ስምንት እንዲህ ይላቸዋል እርሱም እንዲህ ሲልመለሰ መለሰ ኢሳያስ ስለ እናንተ ስለ ግብዞች በትክክል ተንቢዋል እንዲህ ተብሎ ተጽፏልና ይህ ህዝብ በከንፈሩ ያከበኛል ልቡ ግን ከኔ የራቀ ነው በከንቱ ያመልከኛል ትምህርታቸውም ሰው ሰራሽ ስርዓት ብቻ ነው የእግዚአብሔርን ትእዛዝ ትታችሁ የሰዎችን ወግና ስርዓት ትጠብቃላችሁ በማለት ቤታችን ኢየሱስ ክርስቶስ ነገራቸው ከዛም አንድ ምሳሌ እንዳመጣ እንመለከታለን ይህ ምሳሌ ምንድን ያል እንደሆነ በማርቆስ ወንጌል 7 ዘስ13 ላይ እናነባዋለን እንደዚህ ያላቸው ደግሞም እንዲህ አላቸው የራሳችሁን ወግ ለመጠበቅ ስትሉ የእግዚአብሔርን ትእዛዝ የምትተውበት ዘዴ አላችሁ ሙሴ እና እናትህን አክብር አባቱን ወይም እናቱን የሚሳደብ ፈጽሞ ይሙት ብሎ ነበርና እናንተ ግን አንድ ሰው አባቱን ወይም እናቱን ከእኔ ማግኘት የሚገባችሁን እርዳታ ሁሉ ቁርባን ይኸው መባ አድርጌዋለሁ ቢላችሁ እናንተ ይህ ሰው ለአባቱም ሆነ ለእናቱ ከዚህ በኋላ ምንም ነገር እንዳያደርግ አትፈቅዱለትም ምንም ነገር እንዲያደርግ አትፈቅዱለትም ስለዚህ ለትውልድ የምታስተላልፉት ወግ የእግዚአብሔርን ቃል ሽራችሁ ነው ይህን የመሰለ ብዙ ነገር ታደርጋላችሁ አላቸው ይላል የሚገርም ነው እንግዲህ ተመልከቱ በዚህ ቦታ ጌታችን ኢየሱስ ክርስቶስ የሰጣቸውን ምሳሌ ስንመለከት ሳለ ወላጆቻቸውን እንዲያከብሩ ባላቸው ነገር ወላጆቻቸውን እንዲደግፉ የእግዚአብሔር ቃል ያዛል ግን አንድ ሰው ወላጆቹን ላለመርዳት ላለመደገፍ ብሎ አይችን ነገር እኔ ለእግዚአብሔር ለይቺ ይሰጥቻለሁ ብሎ የሆነች ነገር በሚሰጥበት ጊዜ እንዴት ያንን ሰው በቃ እናትና አባትን መንከባከብ አያስፈልግህም ብላችሁ ትፈቅዱለታላችሁ ይህ የትኛው ይበልጣል እናንተ ያመጣችሁትን ህግ ታዞ ይሄ ሰው ገንዘብ ለእናንተ ስላመጣ በዛ እግዚአብሔር አስቀድሞ የሰጠውን ትእዛዝ እንዳይታዘዝ ፈቃድ የምትሰጡት እነማናችሁ እያላቸው ነበር ስለዚህ እንግዲህ በዚህ ቦታ ለጌታችን ኢየሱስ ክርስቶስ በግልጽ ያስቀመጠላቸው ነገር ምንድን ነው ለእግዚአብሔር እንቀናለን ትላላችሁ የተለያዩ ወግና ስርዓቶች አሏችሁ እነዛ መጠበቅ አለባቸው ትላላችሁ ነገር ግን ስርዓቶቻችሁ እንደዚህ አይነት ብዙ ነገር ታደርጋላችሁ ነው ያሉ እንደዚህ አይነት የእነሱ ህግ የእግዚአብሔርን ህግ የሚጣረስበትን መንገድ ሲያወጣና ሲያሳያቸው እናያለን ምናልባት እዝች እኛም ለመጨመር በጥናታችን ቀደም ብለን ካየነውም ጋር ለማገናኘት እንደምናስታውሰው ጌታችን ኢየሱስ ክርስቶስ በሰንበት ቀን ሰዎችን በሚፈውስበት ጊዜ ህግ ተላልፈሃል እያሉ ሲከሱት እንመለከታለን ነገር ግን ጌታችን ኢየሱስ ክርስቶስ ህግ አልተላለፈም ነበር ይሁን እንጂ እነሱ ያወጡትን ህግ ነበር የተላለፈው እነሱ ያወጡት ህግ ደግሞ ጌታችን ኢየሱስ ክርስቶስ በሰንበት ቀን የተፈቀደውን እንዳያደርግ የከለከለው ነበር ምክንያቱም ጌታችን ሲናገር በሰንበት ቀን መልካም ማድረግ ተፈቅዷል ብሎ ነበር ይፈውሰ የነበረው እነሱ ግን የአፈውስ እንዳካሄድ ነበር ህጋቸውን አውጥተው የሚሞግቱ የነበሩት ስለዚህ እነሱ ህግ የተፈቀደውን ነገር ለማድረግ እንዳይቻል የሚከለክል ሆነው እናገኘዋለን በእርግጥም የሰው ስርዓት የእግዚአብሔርን ህግ ሲያፋልስ ነው በዚህ ትምህርት የምንወስደው ለዚህ ነው ጌታችን ኢየሱስ ክርስቶስ እናንተ በአፋችሁ ነው አላቸው ልባችሁ ከእሱ የራቀ ነው በሰው ሰራሽ የሆኑ በራሳችሁ ህጎች የራሳችሁን ነገር እግዚአብሔር የሚል ነገር ለጥፋችሁ ታደርጋላችሁ እንጂ ከእግዚአብሔር ጋር ምንም ንክኪ በሌለው ግብዝነት ትኖራላችሁ የሚል ጠንከር ያለ መልእክት ነበር የላከላቸው ወገኖቼ እኛም እዚህ ላይ ቆም ብለን ራሳችንን ልንጠይቅ ይገባናል ዛሬም ቢሆን በየእምነቱ በየሃይማኖቱ በተለይ በክርስትና ስም ባለን የተለያዩ ሰው ሰራሽ ስርዓቶች የእግዚአብሔርን ትክክለኛ ህግ በተለይም ፍቅርን መሰረት ያደረገውን የእግዚአብሔርን ህግ እንድንሽር እንድንተላለፍ ያደረጉን ምን ይሆኑ ብለን ራሳችንን መጠየቅ ይኖርብናል አንዳንዴ ለራሳችን ወግ ለራሳችን ስርዓት ለራሳችን ስም ለራሳችን ክብር መጠበቅ ስንል የእግዚአብሔርን ስም የሚያዋርድ የእግዚአብሔርን የፍቅር ህግ የሚጥስ ምን ነገር እንሰራ ይሆን በቃል ውስጥ ከተጻፉት ውጎች ውጭ ያሉ ስርዓት ደንቦች አሉ በነገራችን ላይ እነዛ ስርዓትና ደንብ መኖራቸው ችግር የለውም ምክንያቱም ሁሉ ነገር አልተጻፈም ዛሬ የተለያዩ ነገሮችን ስርዓትን ጠብቀን ለማድረግ ስርዓቶች ህጎች ይኖሩናል ደንቦች ይኖሩናል ግን ትልቁ ጥያቄ የእኛ ህግና ስርዓት አስቀድሞ የተሰጠንን የእግዚአብሔርን ህግና ስርዓት የሚያፈርስና በዛ ቦታ ተተክቶ የሚቀመጥ ከሆነ ያን ጊዜ አደጋ ላይ ነን ለዚህ ነው የእኛን ማንኛውም አይነት ስርዓትና ደንብ ቢኖረን ከእግዚአብሔር ህግ በታች ልናስገዛ የእርሱን የፍቅር ህግ መሰረታችን አድርገ ሌላውን ሁሉ ልንገነባ እንደሚገባ ከዚህ ትልቅ ትምህርት እንወስዳለን እንግዲህ ከዚህ ቀጥሎ ባለውም እውነት ይህንን ነው የምንረዳው በእውነትና በስተት መካከል ያለው የመጨረሻ ታላቅ ግጭት የእግዚአብሔርን ህግ በተመለከተ የሚሆን የረጅም ጊዜ ውዝግብ የመጨረሻው ትግል ነው በዚህ ጦርነት ውስጥ አሁን እየገባን ነው ይላል በሰዎች ህግና በእግዚአብሔር ትእዛዝ መካከል በመጽሐፍ ቅዱስ ሃይማኖትና በወግና በቱፊት መካከል የሚደረግ ጦርነት የመጨረሻው ጦርነት ነው ስለዚህ እያንዳንዳችን ራሳችንን ልንፈትሽ ራሳችንን ልንመረምር ይገባናል ከዚህ የተነሳ ያለንበትን ቤተ እምነት ልንፈትሽ ያስፈልገናል ያለንበትን መንፈሳዊ የምንለውን ማህበረሰብ የሚለማመደውን ነገር ልንፈትሽ ያስፈልገናል ማለት ነው ከዚህ የተነሳ እንግዲህ ከዚህ በመቀጠል ነው ጌታችን ኢየሱስ ክርስቶስ ይህን ካላቸው በኋላ ላነሱለት ጥያቄ ደግሞ የሚያረግ ሰው ነው የማያረግ ሰው ምንድን ነው የሚለውንም እንዲያስተውሉ ፈልጎ ጌታችን እንዲህ አለ ደግሞም ኢየሱስ ህዝቡን ወደ እርሱ ጠርቶ እንዲህ አላቸው ስሙኝ ሁላችሁም አስተውሉ ከውጭ ወደ ውስጥ ገብቶ ሰውን የሚያረግሰው አንዳች ነገር የለም ይልቁንም ሰውን የሚያረግሰው ከራሱ ወደ ውጭ የሚወጣው ነገር ነው ሰሚ ጆሮ ያለው ቢኖር ይስማ ብሎ ጌታችን ኢየሱስ ክርስቶስ ለህዝቡ ተናገረ እንግዲህ እዚህ ጋር በጣም ማስተዋል ያለብን ነገር ቢኖር ምንድን ነው እነዚህ ሰዎች ምንድን ጌታችን ኢየሱስ ክርስቶስን የከሰሱበት ያለን እንደሆነ የምትበላው ምግብ እያረከሰ ነው ምክንያቱም እጅህን በደንብ እኛ ባዘዝነው ነው ወግና ስርዓት መሰረት አልታጠብክም እያሉት ነው ምንድን ነው ይህ እነሱ የሚያወሩት መርከስ ያለን እንደሆነ ምናልባት ትንሽ ፍንጭ ሊሰጠን የሚችለው በሀጌ መራፍ ሁለት ቁጥር 12 13 ላይ ያለውን ክፍል በምናነብበት ጊዜ ይሆናል እንግዲህ በዛ ቦታ ላይ ደን በምንመለከትበት ጊዜ ከተሰዋ እንስሳ የተቀደሰው ስጋ በስርዓተ አምልኮ ርኩስ ከሆነ ሰው ጋር ንክኪ ከተፈጠረ ርኩስ ይሆናል የሚል ህግ እንመለከታለን ወይም በሌላ አነጋገር ምንድን ነው በብሉ በምናነብበት ጊዜ የተለያየ በሁኔታዎች ላይ የተመሰረተ የርኩሰት ህግ ነበር ለምሳሌ አንድ አስክሬን የነካ ሰው እስከ ተወሰነ ጊዜ እንደሚረክስ ምክንያቱም ያንን ከነካ በኋላ የመንጻቱን ስርዓት መከናውን እንደነበረበት የሚያስተምር ነገር እናገኛለን እንግዲህ ይህ አስክሬን የነካ ወይም ደግሞ በወራ በኋላ ያለች ሴት በርኩሰት ቡድን ውስጥ ከሚመደቡ ነገሮች መካከል ነው የጠቀስኩት እነሱ የሚነኩት ነገር እንደረከሰ ተደርጎ የሚወሰድበትን ሁኔታ ነው እንግዲህ በዚህ ቦታ ላይ የምንመለከተው ሀጌ ምዕራፍ ሁለት ቁጥር አስራ ሁለት እና አስራ ሶስት ላይ በአንድ ሰው የተቀደሰውን ስጋ በልብሱ እጥፋት ቢይዝ ያም እጥፋት እንጀራ ወይም ወጥ የወይን ጠጅ ወይም ዘይት ሌላ ምግብ ቢነካ የተቀደሰ ይሆናል ካህናቱ የተቀደሰ አይሆንም ብለው መለሱ ሀጌም ሬሳ በመንካቱ የረከሰ ሰው ከነዚህ አንዱን ቢነካ የተነካው ነገር ይረክሳልን ሲል ጠየቀ ካህናቱም አዎ ይረክሳል ሲሉ መለሱ እንግዲህ በዚህ ቦታ ላይ አስቀድሜ እንደተናገርኩት አስክሬን የነካ ሰው እንደረከሰ ተደርጎ ይቆጠራል እሱ የሚነካውም ነገር ደግሞ ይረክሳል ስለዚህ የተቀደሰውንም ነገር ቢነካው ይረክሳል ነው እንግዲህ ይችን ይዘው ነው ወይም ከዚህ ጋር የተያዙ ሌሎች ጥቅሶችን ይዘው ነው እንግዲህ አህዛብን ከአይሁድ ወገን ያልሆኑትንም ደግሞ ሌሎች ነገሮች የነካ ነገር በሙሉ ከነሱ ጋር የሚደረግ ንግግ ርኩሰት አድርገው የወስዱት የነበረው ለዚህም ነው ቤታቸው ገብተው ምንም ነገር ከመንካታቸውና ከመብላታቸው በፊት እጃቸውን የሚታጠቡት አይ ከአንድ አህዛብ ጋር ተነካክቸ ይሆናል ወይም ሌላ የረከሰ ነገር ነክቸ ይሆናል እኔ ለመንጻት አለብኝ በሚል ህግ ነበር የሚያደርጉት በፈሪሳውያን ወግ ይህ ለየትኛው ምግብ እንግዲህ በዚህ ቦታ ላይ የምናነበው የተቀደሰው ይረክሳል አይረክስም ነው እነሱ ግን ማንኛውንም ነገር የሚበላ ሰው ሌሎች ነገሮችን ነካክቶ መቶ ስለሚረክስ የሚበላው ነገር ያረግሰዋል ያን ነገር ሲበላ ይረግሳል እና መታጠብ አለበት ነው እርኩስም ሆነ አልሆነ ይሄ መሆን አለበት ነው የሚሉት የተነሳው ጥያቄ መብላት ከሚችሉት ወይም ከማይችሉት ምግቦች ጋር ምንም ግንኙነት አልነበረውም እንግዲህ ልብ እዚጋ ጌታችን ኢየሱስ ክርስቶስ ወደ ውስጥ የሚገባ ያረክስን በሚልበት ጊዜ ማንኛውንም ያገኛችሁትን አንስታችሁ ብሉ እያለ አይደለም ብዙ ጊዜ ይህንን ጥቅስ ለእንደዛ አይነት ትምህርት ጥቅም ላይ ሲውል ያለን ግን ይህ ከአውዶ ውጭ እየተወሰደ ትምህርት ነው ምክንያቱም በቃሉ ላይ በግልጽ እንደሚያስቀምጠው እነዚህ ሰዎች መጥተው እየተነጋገሩ ያሉት እየበላ ያለው መብል የተፈቀደና ያልተፈቀደው ከዛ ውስጥ ነው አይደለም ጥያቄያቸው ነገር ግን የምትበላበት መንገድ እጅን በስርዓት ሳትታጠመት ተምታደርገው አግባብ አይደለም እያሉት ለዚህም ነው ጌታችን ኢየሱስ ክርስቶስ ሲናገር ሳለ እሱም የመለሰላቸው ይህን ነው አይደለም የሚያረክሳችሁ እናንተ ባወጣችሁት ወግና ደንብ መሰረት ያልተነካውን ነገር መንካት አይደለም እያላቸውም ስለዚህ እጆውን በተወሰነ መንገድ ካልታጠቡ የበሉት ምግብ ንጹሕ አልነበረም ማለት ነው በእነሱ አስተሳሰብ ኢየሱስ ግን ንጹሕ ምግብ የወግ ስርዓትን ሳይፈጽም በመብላት እንደማይረክስ ግልጽ አድርጓል ይሁን እንጂ ሰዎችን በእርግጥ የሚያረግሰው በውስጣቸው ያለው ነገር እንደሆነ ኃጢአታችን የሚመነጨው ከምኞታችንና ከሐሳባችን እንደሆነ ጌታችን ኢየሱስ ክርስቶስ በማርቆስ ወንጌል ምዕራፍ ሰባት ላይ በግልጽ አስተምሯቸዋል ስለዚህ በድጋሚ ዜጋ ልብ ማለት ያለብን ጌታችን ኢየሱስ ክርስቶስ ለእነሱ የመለሰው አበላል መንገዱን በተመለከተ እንጂ የመበል አይነቱን እንዳልሆነ ልብ ይገባል ጌታችን ኢየሱስ ክርስቶስ እንዲህ በማለት ቀጥሎ ሲናገራቸው እንመለከታለን በተለይ ወደ አፍ የሚገባ አያረክስም ብሎ ሲናገራቸው ከፍ ከልብ የሚወጣው በአፍ ወጥቶ የሚነገረው ያ የሰውን ማንነት የሚያሳይ ርኩሰቱን ገልጦ የሚያሳይ እንደሆነ በመናገር ነው ጌታችን ኢየሱስ ክርስቶስ ሲያስረዳቸው የምንመለከተው ናም ጌታችን ኢየሱስ ክርስቶስ እንዲህ አላቸው ስሙኝ ከውጭ ወደ ውስጥ ገብቶ ሰውን የሚያደረግ አንዳች ነገር የለም ይልቁንም ሰውን የሚያረግሰው ከራሱ ወደ ውጭ የሚወጣው ነገር ነው በማለት ነበር የተናገራቸው ወረድም ብለን በምናነብበት ጊዜ እንዲህ አላቸው ይላል ከሰው የሚወጣው ያ ሰውን ያረግሰዋል ከውስጥ ከሰው ልብ የሚወጡት ክፉ ሀሳብ ምንዝር ስርቆት ሰው መግደል ዝሙት መስገብገብ ክፋት ማታለል መዳራት ምቀኝነት ስም ማጥፋት ትቢት ስንፍና ናቸው እነዚህ ክፉ ነገሮች ሁሉ ከሰው ይወጣሉ ሰውንም ያረክሱታል በማለት ይናገራል ሰውንም ያረክሱታል ከሰው ይወጣሉ ሰውንም ያረግሱታል። እንግዲህ ጌታችን ኢየሱስ ክርስቶስ በዚህ ቦታ ያስቀመጠው ትልቁ ነገር እሱ ነው እኛም ዛሬ ለትምህርታችን ልንይዘው የሚገባን ነገር ይው ነው ምንድናው ከውስጥ የሞላው በአፌ የሚወጣው ስግብግብነት እዚጋ ጌታችን ያስቀመጣቸው ነገሮች ምንዝር ስም ማጥፋት ትቢት ስንፍና እነዚህ ሁሉ ጌታችን እዚህ የዘረዘራቸው ነገሮች ያ ሰውን በልብ ውስጥ ተቀምጦ የሚያረክስ ነገሮች ናቸው ሰውን የሚያረክሱ ነገሮች እዚህ ጋር የተቀመጡትን ራሳችንን ልንፈትሽባቸው ይገባል ቆም ብለን ጌታ እንደዚህ አይነት ነገር በእኔ ልብ ውስጥ አለ ወይ ክፉ ሀሳብ አለ ምንዝር አለ ስርቆት አለ ሰው መግደል ዝሙት መስገብገብ ክፋት ማታለል መዳራት መቀኝነት ማጥፋት ትቢት ስንፍና እነዚህ ሁሉ ነገሮች ልባችንን የሚያቆሽሹ ከውስጣችን እኛን አትልተውና ጎድተው ከዛ ደግሞ ውስጫችንም በአፋችን በሚወጣው ነገር ክፉን እንድንለማመድ ናቸው። እነዚህ ክፉ ነገሮች ሁሉ ከሰው ይወጣሉ ሰውንም ያረክሱታል በማለት ጌታችን ኢየሱስ ክርስቶስ ሲናገር እንመለከታለን እና ራሳችንን እንድንፈትሽ ይገባሉ ወደወገኖች መዝሙረኛው እንዳለው ቤቱ ልቤን መርምር ፈትሽ እንዳለው እኛም ሁልጊዜ እንደነዚህ አይነት ነገሮች በውስጣችን ስር ሰደው እንዳያቆሽሹን እንዳያረግሱን እንዳያጠፉን እግዚአብሔር እንዲመረምርንና እና ደግሞም በደሙ በጌታችን በኢየሱስ ክርስቶስ ደም የነፃን እንድንሆን በቅዱስ መንፈሱ ታጥበን ተረጭተን አዲስ ልብን አዲስ መንፈስን በየለቱ የምናገኝ እንድንሆን ልንጸልይ እንደሚያስገባ እንደሚገባ ክፍል ይነግረናል እንግዲህ ይህንን ከጌታችን ከኢየሱስ ክርስቶስ ንግግር የምንማረው ሲሆን ቀጥለን የምናያቸው ሁለት ታሪኮች ደግሞ ጌታችን ኢየሱስ በድርጊት ያሳያቸውን ትምህርቶች የሚያስቀኙን ይሆናሉ ወግና ሀዛብን ቀጥለን እንመለከታለን እንግዲህ ልብ በሉ ቀደም ብለን ያየነው ምዕራፍ ሰባት ሲጀምር እጅብ ከመታጠብ ጋር የተገናኘው ነገር ስለ አሕዛብ እንደሆነ ተመልክተናል ምክንያቱም እነሱ ሄደው ከዛብ ጋር የሚያደርጉት ንክኪ እንደሚያረግሳቸው ያንን በመታጠብ መብላት እንዳለባቸው እንዲህ ነበር የሚያስተምሩት ጌታችን ኢየሱስ ክርስቶስ ግን እነሱም ወንጌል እንደሚያስፈልጋቸው እነሱም በእግዚአብሔር ቸርነት ምህረት በሱ የደህንነት እቅድ ውስጥ የተጎበኙ መሆናቸውን ለማሳየት ወደ እነሱ ክልል ወደ እነሱ ቀጠና እየሄደ የሚሰራቸው ታምራት ነበሩ ሁለቱን ነው እንግዲህ ቀጥለን የምንመለከተው ወግና አህዛብ በሚል ነው ስርስር በምዕራፍ ሰባት ላይ በማርቆስ ወንጌል ምዕራፍ ሰባት ከቁጥር 24 ጀምረን ስናነብ ሲሮፊኒቃዊቷን ሴት እናገኛታለን የሚገርም እምነት የነበራት ሴት ናት ቁጥር 24 ላይ ከዚያም ተነስቶ ወደ ጤሮስ ሀገር ሄደ ወደ አንድ ቤት ገብቶ እዚያ መኖሩን ማንም እንዳያውቅበት ፈለገ ሆኖም እዚያ መኖሩ ሊሸሸግ አልቻለም ወዲያውም ግን ትንሽቱ ልጇ በርኩስ መንፈስ የተያዘችባት። አንዲት ሴት ስለ እርሱ ሰምታ መጣች እና በእግሩ ላይ ወደቀች ሴትየዋም ግሪካዊት በትውልዷም ሲሮፊኒቃዊት ነበረች እርሷም ኢየሱስ ጋኔኑን ከልጇ እንዲያስወጣላት ለመነችው እርሱ ግን የልጆችን እንጀራ ውስዶ ለውሾች መጣል ተገቢ ስላልሆነ መጀመሪያ ልጆቹ ጠግበው ይብሎ አላት እርሷም መልሳ አሁን ጌታ ሆይ ውሾች ከገበታ በታች የሆነውን የልጆችን ትራፊ ይበላሉ አለችው እርሱም ስለዚህ ስላልሽ ይጂ ጋኔኑ ከልጅሽ ወጥቷል አላት እሷም ወደ ቤቷ ስትመለስ ልጇ አልጋ ላይ ተኝታ ጋኔኑም ለቋት አገኘች ይላል የእግዚአብሔር ቃል ይህን ታሪክ ጠጋ ብለን በምናይበት ጊዜ አሁንም ያንን ቀደም ብለን ያየነውን በነዚህ በአባቶች ወግ ባሉት በነሱ ባህል እና በነሱ ስርዓት የተደነገገና እየተጣሳ ያለን ነገር እንመለከታለን በወጉ መሰረት አንድ አይሁዳዊ ወይም ጌታችን ኢየሱስ ክርስቶስ አንዱ ነው አህዛብ ወይም አረማዊ ባድ ሰውን መንካት የለበትም ወደ ቤቱ መግባት ወይም ከእርሱ ጋር መመገብ አይችልም ጌታችን ኢየሱስ ክርስቶስ ግን ወደዚህ ወደ እነሱ ቦታ ሄዶ በቤታቸው ገብቶ እንደተቀመጠ እንመለከታለን ኢየሱስ ከዚች ግሪካዊት ሴት ጋር ባደረገው ንግግር እንዲያሉትን ያሉትን ወጎች የሚደግፍ ይመስላል እንግዲህ ምንም እንኳን እዛ እሱ ቢገኝም ግን ከሷ ጋር ያደረገውን ንግግር ስንመለከት እነሱ የሚሉትን ወይም በወጋቸው የሚሉትን እያንጸባረቀ ነበር የምናየው አረማዊ ስለሆን ሴት ልጅሽን መፈወስ አልችልም የሚል መልስ ይመስላል ይሰጣት የመፈውሰው አይሁድም ብቻ ነው የሚል ይመስላል የሰጣት መልስ ነገር ግን እንደዚህ አልነበረም በዚህ መግለጫ ውስጥ አይሁዶች የእግዚአብሔር ልጆች መሆናቸውን ቢናገርም አረማውያን ደግሞ እሾች ወይም በቤት ውስጥ ያሉ ውሾች ናቸው የሚል አንድምታ ያለው ይመስላል ግን ይህ አይደለም ሴትየዋ ኢየሱስ በመልእክቱ ውስጥ ፍንጮችን እየሰጣት ያንንም እያያዘች ነበር ለምሳሌ በእምነት አጥብቃ በመያዝ ከኢየሱስ ጋር የነበረውን ክርክር ሴት እንዴት እንዳሸነፈች በዚህ ውስጥ ማየት እንችላለን ለምሳሌ ቁጥር 28 ላይ ደን በምንመለከትበት ጊዜ ጌታችን ኢየሱስ ክርስቶስ ለዚች ሴት የተናገራት እንዲህ በማለት ነበረ የልጆችን እንጀራ ወስዶ ለልጆች መጣል ተገቢ ስላልሆነ መጀመሪያ ልጆች ጠግበው ይብሉ እንግዲህ መጀመሪያ ልጆች ጠግበው ይብሉ በሚልበት ጊዜ ጌታችን ኢየሱስ ክርስቶስ መጀመሪያ እነሱ የሆኑ እንጂ ቀጥሎ ደግሞ ውሾቹም እንደሚበሉ የታወቀ ነው ይህንን ነበር የሰጣት የነበረው ፍንጭ እናም እሷም ያንን ተከትል ግዴን ለመጀመሪያ እነሱ ይውሰዱ ግን ለውሾቹም ቢሆን ትራፊ እንዳላቸው ተናገረች ሁለተኛውን ቦታ በመውሰድ ከጠገቡ የተረፈ ፍርፋሪ መጠየቅም እንደዛ ነበር እየጠየቀች የነበረችው እንግዲህ በቤት ውስጥ ውሾች የቤተሰቡ አካል ስለነበሩ ጥቅሞችን ሊያገኙ እንደሚችሉም የሚያሳይ ነበር እናም ይቺ ሴት ያንን በመጠቀም ነበር ይህንን ጥያቄ ያቀረበችው ወደ ጌታ በዚህ ክፍል ላይ አንድ የምንማረው ትልቅ ትምህርት ቢኖር ጌታችን ኢየሱስ ክርስቶስ ከዚች ሴት ጋር ባደረገው የንግግር ልውውጥ በዚያን ጊዜ የነበሩት በወጋቸው በስርዓታቸው ሌሎችን ምን ይሏቸው እንደነበር ከሌሎች ጋር ያላቸውን ነገር የሚያሳይ ነበረ ነገር ግን ይች ሴት በዛም ውስጥ ቢሆን በእምነት ገፍታ ሄዳ ያንን የተመኘችውን ለልጇ እንዲሆንላት የፈለገችውን ፈውስ ከጌታችን ከኢየሱስ ክርስቶስ ስጠይቅ እንመለከታለን እምነቷ የሚገርም ነበር ጌታችን ኢየሱስ ክርስቶስም ያንን እምነቷን ጎልቶ እንዲወጣ ለማድረግ ነበር እንደዚህ ባለ ጥያቄና መልስ ውስጥ ያስገባት ለአንድ ሰዎች እንዴት ኢየሱስ ውሻ ይላታል ብለው የሚል ጥያቄ ያነሳሉ ግን ጌታችን ኢየሱስ ክርስቶስ ይህንን የተናገረው በዚያን ጊዜ እነርሱ የሚባሉትን ነገር ለማሳየትና እንደዚሁም ደግሞ እሷ ያንንም እንኳን ብትባል በአይሁድ እንደዚሁም በክርስቶስ ደቀ መዛሙርት መካከል እንኳን ከነበረው እምነት የበለጠ እምነት እንደነበራት የሚያሳይ ነበር ስለዚህ ጌታችን ኢየሱስ ክርስቶስ በዚህ ድንቅ የሆነ ታምራዊ ተግባሩ ለእሷም ፈውስን ለልጇም እንዳደረገ እንመለከታለን ለእኛም ደግሞ ትልቅ ትምህርትን ሲያስተምር እናያለን ምክንያቱም አንዳንዴ ሌሎችን የምንንቅበት እኛ ራሳችንን የምንኮፍስበት ግን የናቅናቸው ከኛ የተሻለ የእግዚአብሔርን ነገር ተደድተው በእርሱም ደግሞ መንገድ ተጉዘው የእርሱን በረከት እንዴት እንደሚቀዳጁ የሚያሳይ ትልቅ ትምህርት የሚሰጥ ነው ለዚህ ነው የዝች ሴት ታሪክ ልጇ መፈውስ በላይ ለሌሎቹ ራሳቸውን ኮፍሰው እኛ የመጀመሪያንን እኛ የኪዳኑ ህዝብ ነን እኛ የእግዚአብሔር ልጆች ነን ሌሎቹ ግን ውሾች ናቸው ወይም ሌሎቹ ከዚህ ውጭ ናቸው የጠፉ ናቸው ብለው ለሚያምኑ ሰዎች ትልቅ ትምህርት የሚሰጥ ሆኖ እናገኘዋለን እንጂ ጌታችን ኢየሱስ ክርስቶስ በእውነት በእሱ አይደለም የመጀመሪያ ፈውስን የጀመረው ከዚህ ቀደም ያየናቸው የተለያዩ በአሕዛብ ምድር በመሄድ የፈውስ አገልግሎትን ፈጽሟል ነገር ግን ለዚች ሴት ይህንን መልስ የሰጠበት ምክንያት ምንድን ያለን እንደሆነ በተለይም ደግሞ ከዛ በፊት የነበረውን ከወጋቸው ጋር ተያይዞ የነበረውን ክርክር ስንመለከት ለደቀ መዛሙርቱ እንደ ትምህርት ይሆን ዘንድ ያስተማረበት መንገድ እንደሆነ ልብ እንላለን ማለት ነው በዚች ሴት ብቻ አላበቃም የጌታችን ኢየሱስ ክርስቶስ በዛ ባህዛብ መካከል ያደረገው ፈውስ ቀጥሎም ያለው ትልቅ ትምህርትን የሚሰጥ ፈውስ ጌታችን ኢየሱስ ክርስቶስ ሲያደርግ እንመለከታለን ይህ ደግሞ የሚገኘው ከቁጥር 31 ጀምሮ ባለው ክፍል ላይ ነው ማርቆስ ወንጌል 731 ከዚያም ኢየሱስ ከጢሮስ አገር ተነስቶ ይላል በሲዶን በኩል አድርጎ አስር ከተማ በተባለው አገር በማለፍ ወደ ገሊላ ባህር መጣ ከዚያም ሰዎች ደንቆሮና ዲዳ የሆነ አንድ ሰው ወደ እርሱ አመጡ እጁንም እንዲጭንበት ለመኑት ኢየሱስም ሰውየውን ከህዝቡ ለይቶ ወሰደው ጣቶቹን በጆሮ አስገባ ከዚያ ምንትፍ ብሎ የሰውየውን ምላስ ዳሰሰ ወደ ሰማይም ተመልክቶ አተተና ኤፍታለ ይኸውም ተከፈት ማለት ነው ወዲያውም ጆሮዎቹ ተከፈቱ ምላሱም ተፈቶ አጥርቶ መናገር ጀመረ በማለት ጌታችን ኢየሱስ ክርስቶስ ይናገራል እንዲህም በማለት ኢየሱስ ይህንን ለማንም እንዳይናገሩ አዘዛቸው ሆኖም እርሱ እንዳይናገሩ ባዘዛቸው መጠን ነገ እንዳይናገር ባዘዛው መጠን ነገሩን አስፍቶ አወራ ህዝቡም ከመጠን በላይ በመደነቅ ያደረገውን ሁሉ ጥሩ ነው ደንቆሮዎች እንዲሰሙ ዲዳዎች እንዲናገሩ እንኳን አድርጓል አሉ በማለት ይናገራል እንግዲህ በዚህ ቦታ ላይ ደግሞ የምንመለከተው ጌታችን ኢየሱስ ክርስቶስ አሁን ከጢሮስ ተነስቶ ወደ አስር ከተሞች እዚህ በካርታው ላይ ማየት ትችላላቸው ረጅም ርቀት ነው ሲሄድ እንመለከተዋለን ኢየሱስ ከገሊላ ለመራቅ ሆን ብሎ ከጢሮስ ዞሮ ነበር ይሄደው በዚህ መንገድ ከደቀ መዛሙርቱ ጋር ጊዜ ማሳለፍ እንደቻለ እናያለን ዲካፖሊስ ወይም አስር ከተማ በደረሰ ጊዜ አንድ ሰው እንዲፈውስ አመጡለት ኢየሱስም ወስዶ ለመፈወስ የተለየ ስርዓት እንደተጠቀመ እንመለከታለን አሁን ያነበብ ነው የማርቆስ ወንጌል ሰባት ከ32 እስከ 34 ላይ ይህንን ያሳየናል ኢየሱስ በተግባሩ ይህንን ሰው ሊፈውስ እንደሚችል እንዲያመን ፈቅዶለታል። በዚህ ምክንያት ብዙዎችም ደግሞ እንደተደነቁ እንመለከታለን ጌታችን ኢየሱስ ክርስቶስ እንግዲህ እዚህ ላይ ልብ ማለት ያለብን ይህን ሰው በሚፈውስበት ጊዜ ምን እንዳደረገ የተጻፈው ነው ዞር አደረገው ይላል መጀመሪያ ከዛ በመቀጠል ደግሞ አይኖቹን እንደዳሰሰ ጆሮዎቹን እጆቹን በጆሮዎቹ እንዳስገባ አይኖቹን ሳይሆን እጆቹን ወደ ጆሮዎቹ እንዳስገባ እንመለከታለን ከዛ በኋላ ደግሞ በምራቁ ምላሱን እንደነካ እንመለከታለን ከዛ በኋላ ነው እንግዲህ ጌታችን ኢየሱስ ክርስቶስ በመቃተት ተከፈት ብሎ ሲጮ የምንመለከተው ለምንድን ነው ጌታችን ኢየሱስ ክርስቶስ የቃተተው ተከፈት ብሎ በሚጮውበት ጊዜ ያለን እንደሆነ ጌታችን ኢየሱስ ክርስቶስ መስማት የተሳነው ሰው በግልጽ መስማት ሲችል እናያለን በመጀመሪያ እየሰማው ደግሞ የኢየሱስን ቃላትም እንደሆነ እናያለን ኢየሱስ ግን እየሰሙ ቃሉን መስማት ወይም መልክቱን ለመቀበል የማይፈልጉ ሰዎችን በማሰብ ነበር የቃተተው ይሄ ሰውዬ ጆሮ ተደፍኖ ነው መስማት ያልቻለው አንደበቱም ተይዞ ነው መናገር ያልቻለው የዚህን ሰው ጆሮ እየከፈተ ነው አንደበቱንም ጭምር ግን ጆሮቻቸው ተከፍቶ መስማት ስለማይችሉት እያዳመጡ ማስተዋል ስለከበዳቸው ሰዎች በማሰብ ነበር ጌታችን ኢየሱስ ክርስቶስ የቃተተው ያዘ ነው ኢየሱስ መልእክቶቹን ለመስማት ጆሮችን እንዲዘጋጅና እንዲሁም ከኛ ወቅታዊ ቃል መስማት የሚያስፈልጋቸውን ሰዎች ጩኸት እንድንሰማ ይፈልጋል እንግዲህ ዛሬም ቢሆን ጌታችን ኢየሱስ ክርስቶስ ጆሮአችንን መክፈት እንደዚሁም አንደበታችንን ምላሳችንን መተርተር ይፈልጋል ምክንያቱም ደግሞ ቅደም ተከተሉን እዚህ ጋር እንድናስተውለው ተገቢ ነው በመጀመሪያ መስማት ይቀድማል ከዛ በኋላ ነው መናገር የሚመጣው የልጅንም የህፃን እድገት በምንመለከትበት ጊዜ ህፃናት ወዲያው መናገር አይጀምሩም መጀመሪያ ይሰማሉ የሰሙትን ነገር ነው እየደጋገሙ በአፋቸው ቃል ማውጣት የሚችሉት እኛም ከመናገራችን በፊት መጀመሪያ ጆሮችን መከፈት አለበት ከእግዚአብሔር የሆነውን ነገር ስንሰማ የእግዚአብሔርን ነገር ስንረዳና ስናስተውል የዛን ጊዜ አፋችን ይከፈታል መናገር እንችላለን የእግዚአብሔርን ነገር በድፍረትና በእምነት በግልጥ ማወጅ እንችላለን ስለዚህ ጌታችን ኢየሱስ ክርስቶስ በዚህ ቦታ ላይ የፈጸመው ታምር ለእኛ ትልቅ ትምህርት አለው የእኛንም ጆሮ ጌታ እንዲከፍትልን አንደበታችንን ጌታ እንዲከፍትልን መጀመሪያ ከእሱ እንድንሰማ ከዛ በመቀጠል ደግሞ በአንደበታችን የእሱን ማንነት እንድንመሰክር እግዚአብሔር እንዲረዳን የሚያሳስበን ድን ፈውስ ነው ጌታ እኛንም ዛሬ ኤፍታ ተከፈት ብሎ ጆሮአችንን አንደበታችን ሊከፍት የሚችል አምላክ ነው ወደ እርሱ በእምነትን እንጸልይ ወደ እርሱን እንቅረብ እርሱም ይህንን ያደርግልናል እንግዲህ በመጨረሻ በዚህ ጥናታችን ያየነው እንግዲ እንግዲህ ስለ ወግ ነው ብለናል ወይም ደግሞ ስለዚህ የሰው ስርዓት እንዴት ከእግዚአብሔር ህግ ጋር እየመጣ እየተጋጨ የእግዚአብሔርን ህግ ሊያፈርስ እንደሚጠር ነው እየተመለከት ነው በመጀመሪያ እነዚህ ፈሪሳውያን መጥተው ለምን ወጋችንን አትከተልን በሚል ክስ ነበር የተጀመረው አሁን ደግሞ መጨረሻዊን ትምህርት ስንቋጨው ወደዛው እንመለስእና ከነዚህ አይነት ወጎች ስርዓቶች እርሾ እንድንጠበቅ ጌታ ለደቀ መዛሙርቱ ያስተማረውን በማየት እንጨርሳለን ይህን ደግሞ የምናገኘው በምዕራፍ ስምንት ላይ ነው ምዕራፍ ስምንት ጌታችን ኢየሱስ ክርስቶስ ተጠንቀቁ ከፈሪሳውያን ና ከሄሮድስ እርሾ ተጠበቁ በማለት ሲያዝ ደቀ መዛሙርቱ እናገኛለን ለምንድን ይህን ትእዛዝ የሰጣቸው ብለን የጠየቅን እንደሆነ ደግሞ ጌታችን ኢየሱስ ክርስቶስ እንግዲህ ምንም እንኳን ያደንቆሮ ቢፈወስም ወደ ዳልማኖታ በደረሱ ጊዜ ግን ጌታችን ኢየሱስ ክርስቶስ ጆሮቸው እየሰማ መስማት የማይችሉ ደንቆሮ ፈሪሳውያንን አግኝቶ እንደነበር እንመለከታለን እነርሱም የስልጣኑን ምልክት እንደጠየቁት እናያለን ሚገርም ነው ጌታችን ኢየሱስ ክርስቶስ አስቀድሞ ብዙ ታምራቶችን ፈጽመዋል ብዙ ምልክቶችን አድርጓል ግን አሁንም ቢሆን እነዚህ ሰዎች አይተው ማየት ስለማይፈልጉ ሰምተው ማስተዋል ስለማይፈልጉ ፈሪሳውያን መጥተው ይላል ከኢየሱስ ጋር ይከራከሩ ጀምር ሊፈታተኑትም ፈልገው ይላል ከሰማይ ምልክት እንዲያሳያቸው ጠየቁት እርሱም በመንፈሱ እጅግ በመቃተት ይህ ትውልድ ምልክት የሚፈልገው ለምንድን ነው እውነት እላቸዋለሁ ለዚህ ትውልድ ምንም ምልክት አይሰጠውም ማለ ከዚያም ትቷቸው በጀልባ ወደ ማዶ ተሻገረ ይለናል እንግዲህ ምንም ምልክት ሊሰጣቸው ፈቃደኛ አልሆነም ጌታችን ኢየሱስ ክርስቶስ ለምን ለማመን ያልፈለጉትን ሊያሳምን የሚችል ምንም ነገር ስለሌለ ነው በማዘን አካባቢውን ለቆ ከደቀ መዛሙርቱ ጋር ተሳፍሮ ሄደ ነው የሚለን ጌታችን ይህ እንግዲህ ምን ያህል ባለማመን ምክንያት ጌታችን እንደሚያዝን የሚያሳይ ነው ኢየሱስ በጉዞው ወቅት ስለ ፈሪሳውያን እርሾ ማለትም ሃይማኖት ውስጥ ገብተው ስለሚያበላሹት ትምህርቶችና ወጎች ነገራቸው ተጠበቁ ያላቸው ከዚህ የተነሳ ነበር ግን የሚያዛዝነው እነሱም ቢሆን በደንብ አላስተዋሉትም ከፈሪሳያን እርሾ ተጠበቁ ሲላቸው አይ ስለ ዳቦ ነው የሚያወራው ብለው አሰቡ ደቀ መዛሙርቱ ምሳሌ ሆን አልተረዱትም ነበር እንጀራ ላመጣችሁም ብሎ የሚነቅፋቸው መስሏቸው ነበር እና ፈሪሳዊ ወይም ሰዱቃዊ ከሆነ ሰው እንጀራ መግዛት እንደሌለባቸው አስበው ነበር አይደለም ኢየሱስ የዚህ ቦታ እየተናገራቸው የነበረው እርሾ የሚያመለክተው እነርሱ ያሉትን አልነበረም ኢየሱስ የፈለገውን ማድረግ መመገብ ይችል ነበር ምግብ ስላልያዙ እነሱ ይራባሉ ማለት አደለም አምስት ሺህ ሰዎችን አራት ሺህ ሰዎችን ሲመግቡ አይተዋል ነገር ግን እነሱ ያልገባቸው ነገር ነበር እነሱ ያልገባቸው ነገር ጌታችን ኢየሱስ ክርስቶስ በዚህ ቦታ እያስተማራቸው ያለው ከነርሱ የግብዝነት እርሾ እንዲጠበቁ ምክንያቱም ያ የግብዝነት እርሾ የእግዚአብሔርን ህግ በራሳቸው ወግና ስርዓት በመተካት ወደ ጥፋት መንገድ የሚወስዳቸው እንደሆነ የሚያሳይ ነበር እኛም ዛሬ ራሳችንን ከእንደዚህ አይነት እርሾ ልንጠብቅ ይገባል የፈሪሳውያን የሄሮድስ እርሾ የግብዝነት እርሾ ነው የእግዚአብሔርን ህግ እንጠብቃለን በሚል ነገር ግን የራሳቸውን ወግና ስርዓት እየተከተሉ ህጉን የሚያፈርሱበት ህይወት ነበራቸው እግዚአብሔር ከዛ እንድንጠበቅ የዛሬውን መልእክት ልኮልናል እንግዲህ ትምህርታችንን ስናጠናቅቅ በወግና ተቀባይነት ባገኙ ስህተቶች እየተመራን ከማዕበሉ ጋር አብሮ መንሳፈፍ አይጠቅምንም ከእግዚአብሔር ጋር አብረን ሰራተኞች የተባልንን ከዚያም ተነስተን እናብራ በውዝግብ ውስጥ ለማሳለፍ ምንም ጊዜ የለም በኢየሱስ ውስጥ እንዳለ የእውነት እውቀት ያላቸው አሁን በልባቸውና በአላማ አንድ መሆን አለባቸው ሁሉም ልዩነቶች መወገድ አለባቸው የቤተ አባላት በታላቁ የቤተ ክርስቲያን ራስር ሆነው በአንድነት መስራት አለባቸው የእውነት እውቀት ያላቸው ተነስተው ያብሩ በኃይል ጩህ ምንም አታስቀር ድምፅህን እንደመለከት አሰማ እውነትን መጉዳት ይብቃ ነፍስ ወደ ይኸው አምላክ ትጩህ ይለናል እንግዲህ እውነትን ተረድተን በእውነት እንድንቆም ፍቅር የሆነውን የእግዚአብሔርን ህግ ይዘን በፍቅርን እውነትን እንድንናገር በዛም ደግሞ የእግዚአብሔርን ታላቅ የፍቅር ማንነት ለሌሎች ማሳየት እንድንችል እግዚአብሔር ሁላችንንም በጸጋዊ እርዳኔ ሰውን ስራ አትተን የእግዚአብሔርን የፍቅር ህግ መከተል እንድንችል የጌታ መንፈስ ሁላችንን የሚያግዘን ጌታ ይባርካችሁ